እግረ መንገድ ሁለት ይሄው ሞትና ህይወት ከመለው ሞትን ልጋብዛችሁ። ሞት ያስፈራል፣ የማይፈሩት ካሉም ያከብሩታል። በየበኩላቸው ግን ችላ የማይሉት ከባድ ነገር መሆኑን ገልጸዋል ወይም ሊሸሽጉት ሞክረዋል። አንዱ ዘዴ በቃላት ስልጣን የሞትን መልክ መቀየር ነው። ለምን እንደሚቀየር ቀያሪዎቹ ያውቁ ይሆናል። ውስጥ ግን ፍርሃት ሳይኖርበት አይቀርም። ጥቂት ምሳሌዎች እነሆ። ሞቱ ከማለት አቶ ገሌ አረፉ እንላለን፣ ከሚሞቱ ቢያርፉ ይሻለናል። ሞተ ከማለት ገሌ በጦር ሜዳ ተሰዋ እንላለን። ተገደለ ከማለት አብዮታዊ እርምጃ ተወሰደበት እንላለን። የመሰለህን እንደ መሰለህ ግደል ከማለት ነጻ እርምጃ ውሰድ እንላለን። ከዚህ ዓለም በሞት ተለዩ ምን ማለት ነው? ከዚህ ዓለም ላይ በሳት ሰረገላ ወይ በራእይ ወይ በመታሃት ሳይሆን በሞት ነው የተለዩት ለማለት ነው። ባይገርማችሁ ደግሞ እኚህ ሰው ራሳቸው ቀደም ሲል ከናታቸው ከወይዘሮ ገሊትና ከአባታቸው ከአቶ ገሌ ተወለዱ ተብሏል። ድሮስ ከናታቸውና ከአባታቸው ካልሆነ ካክስታቸውና ካጎታቸው ሊወለዱ ኖሯል? እንዲያው ማንንም ያላሰበበት የቃላት መንጠባጠብ። እንዴትኛ ካገር ተለይተን በፋሲካ ቀን ደም ሳናፈስ እንውላለን ብላ ባሏን በግ ያስያዘችው ሴትዮ ጊዜው ሲደርስ ቢላዋ ያቀበለችው ረድ አትለውም ባርከው ነው የምትለው። ባልየው በስመ አብ ወመንፈስ ቅዱስ ብሎ ይባርከዋል። ሆድን ያህል ዕዳ ይዘን ላለመብላት አንችልምና ነው እንጂ አሁን በግ ሆነ ዶሮ የሚታረዱ ነገሮች ነበሩ? እንደው ሲያዩዋቸው ደስ የሚሉ እንደኛ መኖር የሚወዱ ፍጡራን አልነበሩ? ሚስቱም እንዲሁ ዳቦም ቢሆን ቁረሰው አትለውም ባርከው ነው የምትለው። እህልም እንደ እንስሳ ነፍስ አለው። ማሳ ሙሉ ስንዴ ሸት በነፋስ ሲጫወት ያየ ሰው እህል ነፍስ እንዳለውና ደስታን እንደሚያቅ ይመለከታል። ያደያ አበባ ሜዳስ አይ። ለማንኛውም በማርክ ትዌን አንድ ጥቅስ ሞትን እንዝጋው። ኑሮ ምን እንደሆነ ለማወቅ ያህል በቂ ዕድሜ የኖረ ሰው ምን ያህል ትልቅ የአዳም ውለታ እንዳለብን ያውቃል። አዳም ነው ለዝርያችን የመጀመሪያው በጎ አድራጊ ሞትን ወደ ዓለም ያመጣል። የሰው የለው ሞኝ ደሞ የሚለውን ነው። የሰው የለው ሞኝ፣ የሰው የለው ሞኝ፣ በአገሩ በወንዙ በስፍራው ሲገኝ የሰው የለው ሞኝ። ይቺ የዘፈን ግጥም እውነት ወይም ሀቅ የታጨቀባት ነገርዬ ናት። ብዙ ብዙ እውነት ትናገራለች። በደዊን የተባሉትን የአረብ ምድረ በዳ ነዋሪዎች እናስብ። እዚያ በረሃ ውስጥ መኖር መቻላቸው በጣም የሚያስገርም ነው። ሚስጥሩ ግመልን ማልመዱና አላህን አምኖ የውሃ ጉድጓድ መቆፈር ላይ ሳይሆን አይቀርም። የቺካጎ ከተማ የጌቶ ሰፈር ወንበዴ እዚህ መኖርን ያውቅበታል። ሚስጥሩ ከፖሊስ መራቅና የሚሰርቁትን ሰው መመዘን ላይ ሳይሆን አይዘልም። አካሄዱን አይተ ጭብጦን ቀማው የምትለውን የቀማኛ ጥበብ ተክኗል። አንዱ የበደዊን ተወላጅ ካደገ በኋላ ከምድረ በዳው አውጥተን ቺካጎ ጌቶ ሰፈር ብንለቀው በጥቂት ቀናት ውስጥ ያብዳል። ያው ማጅራት መቺ ባይገለው ነው። እንደዚሁም አንዱ የቺካጎ የጌቶ ዱርዬ ወስደን በደዊኖች አገር ብንለቀው በጥቂት ቀናት ይሞታል። በአገሩ በወንዙ በሰፊው መገኘትን የመሰለ ነገር የለም። ጥንታውያን ግሪኮች ከሞት ቀጥሎ ትልቁ ቅጣት አድርገው የሚቆጥሩት አንድን ሰው ከአገሩ ከወንዙ ማባረርን ነበር። ስደትን የቀመሰ ይችን ግጥማችንን እጅግ በጣም ያጣጥማታል። እውነትም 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 ይላል ራሱን እየነቀነቀ። ሸረሪትን እናስብ። ድሯን ስታደራ እናያታለን። ሰንበት ሲል ያድር ትንኝና ቢጤዎች ነፍሳት በብዛት ተለጣጥፎበት እናያለን ደርቀው። ሸረሪት በአገሯ በወንዟ ስትገኝ እንዲህ ነው ታውቅበታለች። ዝንብ አለች እንጂ ይልቅ የዝንብ የለውም ሞኝ። ዓለምን በሞላ ከወረረች ዘንዳ መላው ዓለም አገሯ ነው ወንዟ ነው። ሸረሪት ይላክብሽ ብለን ብንረግማትም ቅሉ ዝንብ ግን መባዛቷን ሲነሳባት እርጎ ውስጥ ጥልቅ ማለቷን ትቀጥላለች።
ሰይጣን በፈጥራለሁ ብሎ ዝንብን ፈጠረ እያልን ስሟን ብናጠፋም ቅሉ ዝንቢት ግን ስሜት የሚሰጣት አትመስልም። እኮ ሰውና ዝንብ ምን ያህል ይለያያል? ያ ሁለቱም ይኖራሉ፣ ያ ሁለቱም ዘር ተክተው ያልፋሉ፣ ከዚያ አያልፉም። ይኸው ስጽፍ ዝንቢቱን አንድ ሶስት ጊዜ እሽ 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 እያልኳት ነው ተመላልሰ ግንባሬ ላይ እያረፈችብኝ። አይ ሰይጣን እግዜር ይልህ፣ እስቲ ማን ፍጠር አለህ? አርፈ ብትቀመጥ ምን ነበረበት? እንዲህም አድርጎ የለን ብቴ እዳ። አረ ኮሶስ ራሱ ቢሆን ሆድቃችን ገብቶ ሲያበቃና ሰርተን ለፍተን የበላነውን ምግብ ሆዳችን ውስጥ በብዙ ሚስጢራዊ ኬሚስትሪ የፈጨነውን ያዘጋጀነውን ምግባችንን እሱ ምንም ሳይለፋ ዋጥ ስልቅጥ። የኮሶ የለው ሞኝ አገሩ ወንዙ የገዛ እንጀታችን መሆኑ ግን እጅግ አሳዝኖናል። ከምታዝን ቆፍጠን ብለህ ኮሶን አጠጣም። ሳያሽረን ማለት እኮ ያግፈኛ ኮሶ ውስጣችን ተጎልቶ ምግባችንን መምጠጡ አነሰውና እንቁላሎቹን እንድንበትልንለት ያስገድደናል። እሱ ቢሞት ግን ያው ዘር ተክቶ ነው። እንቁላሎቹን ከብቶች ከሳር ላይ ይበሏቸዋል። ከብቱ ሰውነት ውስጥ ከገቡ በኋላ ፈጣሪ የሰራላቸውን መንገድ ተከትለው እከብቱ ስጋ ውስጥ ቆጭ ጊዜያቸውን ይጠብቃሉ። ከእለታት አንድ ቀን ከብቱ ሳር በመብላቱ ሞት ተፈርዶበት ሰው አረደውና በላው። ብርንዶነሽ ቆርጥነሽ ክትፎነሽ አልቀሩም፣ በሬው አልተረፈም። ግን በሬ ቢታረድም መጠነኛ በቀል ይበቀለዋል። አራጁን ከሞት ባሻገር አነጣጥሮ ኮሶ ይተክልበታል። በዚህ መሀል ኮሶ ተጠቀመች። አይ ኮሶ የኮሶ የለው ሞኝ፣ አገሩ ወንዙ የሰው አንጀት ብቻም አይደል የበሬ ስጋ ጭምር እንጂ። ኮሶ የያዛ ሰው እንዳይመስላችሁ። ዛፍስ ብትሆን በአገሯ በወንዟ ከተገኘች ከአንዲት ፍሬ ውስጥ ወጥታ ዛፍ ትሆን የለ? አቤት ስታውቅበት ያቺ ፍሬ አበቃቀሉን! ስር ሰዶ ከምድሪቱ ውሃ ንጥረ ነገርን በመውሰድ በቅጠሎቹ የፀሐይ ብርሃን በመውሰድ እነዚህም በሚስጥራዊ ተአምር ወደ ስር ግንድና ቅጠል ለመቀየር ዛፍ በአገሩ በወንዙ ሲገኝ ያቅበታል። ሳርስ ራሷ ብትሆን በቁመት ካልሆነ በሌላ ከዛፍ በምን ታንሳለች? የዛፍና የዘር ቅብብሎሹን ጨዋታ እንደሆነ እኩል ትጫወተዋለች። አረ ለመሆኑ ይሄ ሁሉ እልፍ አእላፍ ፍጡር በየፈርጁ በየተገኘበት በአገሩ በወንዙ የብልጦች ብልጥ መሆኑ በምን የተነሳ ነው? ሌላ የዘፈን ግጥም አለች። በሰማኋት ጊዜ ሁኔታዎችን ውለል ላርጋ ያሳየችኝ። ለውጥ እንደ ተጀመረ ሰሞን ነበር። ያን ጊዜ እንኳን አብዮት ሊሆን ገና አላሰበም። ከ120ው የደርጉ አባላት የርዕሰ ብሔር ክብር እንዳላቸው ቢታወጅም ቅሉ 119ኙ ገና ደፍሮ መታየት ሳይጀምሩ ነው። በህቡ ወይም በስውር ነበር ሊገዙን የጀመሩት። አንድ ቀን ታዲያ አንዱ ብቻ ደፍሮ እኔ ነኝ መንግስቱ ኃይለ ማርያም ብሎ በቴሌቪዥን መታየት ሲጀምር ይቺ ግጥም በእንጉርጉሮ መሳይ ዜማ ትሰማ ነበር። ሰው ማለት ሰው የሚሆን ነው ሰው የጠፋለት። አቤ ስንትና ስንት ታሪክ ትናገራለች ያ ግጥም። የእግረ መንገድ የስብሐት ገብረ እግዚአብሔር መጽሐፍ ግብዣ። ባለስልጣን፣ አይ አምንስ በዛ ስለ አገራችንና ስለ ታሪካችን ስለ ባህላችን ጥሩ ጥሩውን ብቻ ነው እንዴ መናገር ያለብን? ይህማ ጉራ ከመንፋት በምን ተለየ? ደካማ ጎናችንስ አይነገርም? የዚያን የድንቅ ባህላችንን አስቀያሚ መልኩንስ አናሳይም? በሽታውን የደበቀ መድኃኒት አይገኝለትም። ስለዚህ መድኃኒት ይገኛል የሚል ተስፋችን እጅግ የመነመነ ቢሆንም ክርስቲያን ተስፋ አይቆርጥም፣ የክርስቲያን ልጅም ተስፋ አይቆርጥም። ከበሽታዎቻችን አንዱን ባጭሩ እተነትናለሁ። መተንተን በልሳን እንዲል መጽሐፍ የበሽታችን ስሙ ስልጣን ይባላል። ተስፋ አረጋለሁ እንደ ዶስቶቭስኪ የሰው ልጅን ነፍስ በጥልቀት የሚያሳየን የራሳችን የልብ ወለድ ደራሲ ሲመጣ አንዱ አጉልቶ የሚያሳየው ወይም የሚስለው ገጸ ባህሪ የመስሪያ ቤት ዘበኛ አንዱን አስከፊ ገጽታችንን ይወክላል። ዘበኛ ስራው የመስሪያ ቤቱን ንብረት መጠበቅ፣ ይሄ ሰሙ ነው። ወርቁ ስልጣን ነው። የዘበኛ ስልጣን መለማመጥ ወይም መከልከል ነው። አቤት የለም ማለት ሲወድ፣ አይ አይሆንም ማለት ሲቀናው፣ እሷ ብቻ ናታ ስልጣኑ። ቢሆንም ስልጣን ናት። እንደ ልብ ይሰለጠንባታል፣ ይፈነጭባታል፣ ይቦረቅባታል። በልቡ መታወቂያችንን አይቶ ፈትሾ ማስገባት፣ ይሄ ሂደቷን ያራዝማታል። አንደኛ መታወቂያችንን ለረዥም
ረጅም ጊዜ ያነበዋል አገላብጦ ይመረምረዋል መርማሪ መኮንን ይመስል ማለትም ለረጅም ጊዜ ባለ ስልጣኑ ዙፋን ፊት ያቆመናል ሁለተኛ ወዴት ነው ይለናል በመርማሪ መኮንን ድምጽ እንነግረዋለን ማጋ ነው ይለናል እንነግረዋለን ለምን ጉዳይ ያፋጠጠናል እንነግረዋለን ያስባል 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 ያሰበ ሳይሆን ያስጠበቀን ነው እየሰለጠነብን በስልጣኑ እንዳለ ሰምና ወርቅ ነው የዘበኛችን ነገር መግባት መብታችን መሆኑን ዘበኛ ያቀም እሱ የሚያውቀው እንዳንገባ የመከልከል ስልጣን እንዳለው ብቻ ነው ድሮ የትምህርት ቤት ሚኒስቴር ዘበኛ አንዱን ባለ ጉዳይ እንዲህ ሲል ሰማሁት ልገተር መሰለ እዚህ የቆምኩት ልከለክል ነው እንጂ ምን ጉዳይ ብሎ ሲጠይቀን እንደርጎ ዝንብ በማያገባው ጉዳይ ጥልቅ ማለቱ አይታይም እሱ ጉዳያችንን ካልተናገርን መግባት ሊከለክለን መቻሉ ነው የሚያውቀው በመጨረሻም በቃልም ይሁን በጅንቅ ስቃሴ ሲ ግባ ግቢ ግቡ ሲለን ውለታው እንደዋለልን ይቆጥረዋል ሊከለክለን ይችል ነበራ በዚህ በጎ ስራው ብርሃን የነፍሱ ጭጋግ እንደ መብራት ይላል በትንሹ በትንጥየው ከዮ በተማርነው ትዕግስት ዘበኛውን አልፈን ስንገባ ቢሮክራቱን የቢሮ ባለስልጣኑን እናገኛለን ከቢሮክራቱ ፊት ስንቆም እሱ ቁጭ ብሏል ከጠረጴዛው በኋላ በተሽከርካሪ ወንበር አሁንም ያው የዘበኛው ፊት እንደቆመን ያህል ነው ዘበኛ ነው ይሄም ቢሮክራት ስራው ወረቀታችንን አንብቦ ፈርሞበት ለሚመለከተው ክፍል ማስተላለፍ እኮ ነው በቃ ይሂ ምን ይበቃል ቢሮክራት እኮ ሰምና ወርቅ ነው ሰሙ ወረቀቶቻችንን ፈርሞ ማስተላለፍ ሲሆን ወርቁ ስልጣን ነው ስልጣን ማለት ደግሞ ባለ ጉዳዩን ማመላለስና ማለማመጥ ነው ደጅ ማስጠናት ቢሮክራቱ ወረቀቶችን ወዲያውኑ ፈርሞ ካስተላለፈማ ስልጣኑ የት ላይ ነው በምን ይታያል እኛ ስሱ በስራ ብዛት የተወጠረ ባለ ስልጣን መሆኑን እንዴት እናውቀለታለን እሱ ስልጣን ያለው ባለ ስልጣን መሆኑን በምን ያረጋግጣል ባለ ስልጣን እኛን ለማገልገል ወረቀታችንን ለመፈረም በደሞዝ የተቀጠረ ሰራተኛ መሆኑ አይደለም የሚያውቀው እሱ የሚያውቀው ፊርማውን እንዲፈርምልን ከፈለግን ደጅ መጥናት እጅ መንሳት ግንባር ማስመታት እንዳለብን ነው ባለስልጣን ባይፈርምልን ይመረጣል መፈረም ካለበት ቀስ ብሎ ተንቀባሩ ሰነባብቱ ያን የሚጠጣውን ያኛን ልምጥምጥጠብታ በጠብጣ ጠጥቶ መሆን አለበት ቀላል እንዳይመስላችሁ የሳቸውን ፊርማ ማግኘት ይባልለታል የሳቸውን ፊርማ ከማግኘት የድሮ ሴት ወይዘሮ ማግኘት ይቀላል የስንቱን ሰው ጊዜ በከንቱ አጥፍቶ ስንቱን ሰው በብስጭት አብግኖ ሲያበቃ ባለስልጣን ነኝ ይላል በልቡ መስቀል ነበር ባለስልጣን ወይ በዘበኛ መልክም ሆነ በቢሮክራት መልክ ዞሮ ዞሮ የእጅህን ይስጥህ ይህን ከጻፍክ በኋላ ዘበኛም እኮ ሰው ነው ቢሮክራትም ሰው ነው እናት አባት ወንድም እህት ሚስት ልጆች ያሉት ነው ልክ እንደኛ የሚል ሀሳብ መጣብኝ እሱን ተወው እንዴት ሊሆን ይችላል ምናልባት በልጅነቱ ሰው ነበረ በለኝ እንጂ ዛሬ ግን ባለስልጣን ነው እሱን ጠይቀው ባለስልጣን እኛ ሀገር ስልጣን ጭጭጭጭጭጭ እግረ መንገዴን ወሎዮች ወደሚያዝወትሩት ግሮሰሪ ጎራልኩ እግረ መንገዱን ስንዴው ሸህዬ ወደ ጨዋታችን ጎራ አለ ጅግና ደርጉን 5 አመት ሙሉ ገትሩ የያዘ ወንድ ለምን ኖሯል የሸፈተው ግልገል አይገዛኝም አለ በምን ያዙት አቀስታ ነው ሲሉት ኢላዳ ይገኛል ኢላዳ ነው ሲሉት ወለቃ አብራህ ይገባል ወታደር ሲልኩበት ሲፈጃቸው ሰራዊት ነበረው ማለት ነው ምን መሰለዎት የቦረና ሽፍቶችና የጎጃም ሽፍቶች እርስ በርስ ይተዋወቃሉ እንደ ማህበር አይነት ነገር አላቸው ስንዴው ሸህዬ እንግዲህ የሚያቃቸውን ሽፍቶች ሁሉ ይልክባቸዋል የደርጉን ጠበል ጠዲቅ ኑቅመሱልኝ ብሎ እና ይመጣሉ መምጣት ነው ፈጁት እንጂ የደርጉን ወታደር ታራዎቹ ሽፍቶች አዘፍኑለታል እንዴ ባንቺ ያ ስንዴው ሸህዬ የመጣ እንደው አውቆ አወይ መገላገል 9 ወር ተጨንቆ ሲፎክር ስንዴው ሸህዬ የሸሆቹ ልጅ ነው የሚለው ቀላል ሰው አልነበረም ሽፍታ ብቻ ሳይሆን አገር ጠባቂ ጭምር ነበር ታዲያስ
ስንዴው ክንዱን ሳይን ተራስማና አባቱ ቀን የደረሰ ሽፍታ ነው ገነት ይደርሽ የሚለው እስክንትር ኢላዳ እስካቀስታ ድረስ አረማና አባቱ ነው የስንዴው ሸየና ሀገር የሚዘርፍ ደፍሮ ጠቦት የሚያነሳ የለም እውነት እናቱ ወልዳለች አራ ስንዴው ለራስ ወለቃ አብርሃ ግዛቱ ነው ጌታዬ እሱ አይዘፍንም ከብት አይነዳም ማለት ነው ይነደዋል እንጂ ምን ነው አይነዳው ግን ሩቅ በጣም ሩቅ አገር ሄዶ ነው የሚዘርፈው የገዛ አገሩን የሚዘርፍ እኮ ሽፍታ አይደለም ተራ ሌባ ነው ሽፍታ አገሬውን ይጠብቀዋል እንጂ አይዘርፈውም ጃን ወይ ይህን ስለሚያቁና ጦርነት ቢመጣ ከሽፍታ እኩል እንደሌለ ስለሚያቁ ሽፍታን እጅግም አይከታተሉም ነበር ደርጉ ነው ለቅሞ የጨረሳቸው ቦረናን ቀሚስ ነው ማለብሳት ብሎ ፎክሮ ነበር ይሄ ሰላቢ አላህ ይፍጃው ስንዴውን አንድ ቀን አይቼው አውቃለሁ ጠይም ነው መካከለኛ ቁመቱ ፈረሱ አይ ፈረሱ ትልቅ ነው ከሌላ ፈረስ ይበልጣል ነጭ ነጭ ነው በጣም ነጭ ጭራው ረጅም ሆኖ ተጎንጉኖ ጫፉ ላይ እንደ ሪባን አይነት ቋጠሮ ተቋጥሯል አይ ማማሩ እርካቡን ረግጦ ገና ቁጭ እንዳለበት ሁለት የፊት እግሩን አንዴ ወደ ሰማይ አነሳና ጋለበ አይ ሲያምርባቸው ስንዴውና ፈረሱ ካይን እስኪሰወሩ ተከተልናቸው ያን ፈረስ ማን ይቀመጠው ይሆን ለመሆኑ ስንዴው ሸህ ያገሩ ማን ይባላል ክፍክፎ ይራ አራጣ ቦረና ወሎ ኢትዮጵያ ያ በህይወቱ ሳለ ነበር ዛሬ ስንዴው ሸህዬ የሚገኘው እንደዚህ አይነቱ ወግ ጨዋታ ውስጥና ዘፈኖች ውስጥ ነው ስንዴው ሸህዬ ፈረሱ ነጭ ልብሱ ነጫጭ ይወረወራል እንደ ልምጭ አራ ይቺ ድንግ ግጥም ታላቅ እህቷን አስታወሰችኝ ቀደም ሲል ስለዚያው አገር ጅግና የተዘፈነች ተደጋግማ በራዲዮ ሰምቻት በቃሊያ ያስኳት ቦረና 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 ገነቴ አብረከረከች ገባች በጉልበቴ አራ መክፈቿም አዝማቿም ናት ስትቀጥል አገርህን ካሞጋገስክ በኋላ አገርህን ያበቀለቻትን ውቢት ወይም ያፈራችውን ጀግና ማሞገስ ማመስገን ማስዋብ ነውና የዘፈን ቁም ነገሩ አሊ በለው መጣ ቦረና ደረሰ የፈረሱን ጭራ እየነሰነሰ ሰው እንደ ገለባ እያግበሰበሰ አንዳንዱ አዝማሪ ደግሞ የምትቀጥለውን ነው አዝማች የሚያረጋት አዝማች ማለት እየተደጋገመ የሚመጣና የሚከተሉትን ግጥሞች የሚጠራ የሚያመጣ የሚያዘምት ግጥም ነው ከለላ የአሊ በለው መንደር ናት ከለላ ነው ቤቱ ከለላ ነው ቤቱ ከለላ ነው ቤቱ ያበራል ጥይቱ አሊ በለው ግን ለምን ነበር የሸፈተው መች ሽፍታ ነው እንግዲያስ ሌባን ቀጣፊን ዘራፊን ሽፍታን ከቦረና ያጠፋ አገረ ገዥ ነው በረከት ብዬ አበቃለሁ እዚህ ጋር አባ ኪዳነ ማርያም እንደሚሉት ሐምሌ 18 1985 የተጻፈ የሸገር ሸልፍ ፕሮግራም ነው።